Hallelujah. In Jesus' name. Hallelujah. Amen. Amen. ግን የሚለው ነገር ይሰራ አንተ ሰው ሲለው አቤት ይያለው ተመስለው እሺ ይያለው አልጋን ተሸከም ሲለው እሺ ብሎ እየተሸከመ ነው ይል ሲለው ተሸክሞ ይያለው ግን ምን ይሆነ ነው እየሰማው አያ በነገራችን ላይ አንዳንድ ሰዎች ጌታን በዚህ አይናቸው ለማየት በጣም ይናፍቁ ሰዎች አሉ። በነገራችን ላይ ጌታን ያየነው የሰማነው መጆራችን ዛላራላ ቦራላ ባንያ Hallelujah. Hallelujah. So you only hear it or? Yes, I'm not. I'll tell you, don't give me a song. You'll be some out, I'll get answer. Amen. You'll be some out, I'll get for us. Amen. You'll be some out, I'll get Adinota. Amen. You'll be some out, I'll get he's sipan head one. Amen. No sipan home one. Amen. Can I sipan answer to it? Amen. You'll be no car? You'll be some out. Amen. You'll be not a rubble? Alastor. Alastor alone, so you man and donor. Alamuko. Can my out, so you got up? የማያውቀው ሰውዬ የማያውቀው ድምጽ እየሰማ ከማያውቀው ሰውዬ በላይ ድምጹ ላይ ትኩረት አድርጓል። አሁን ሰውዬው ድምጹ ላይ እንጂ ሰውዬው ላይ አይመጣም። አሁን ምንድነው ድምጻችን ላይ እንጂ እኛ ላይ አይታገው። ሃሌሉያ። አጠገቡ ከነበረው ሰውዬ ጋር አንደደረን መልክና ቆመና ፊቱን እየነካ ያስለካካ ነበር። ከሚናገረው ቃል ጋር ነበር። አሜን። Yes. ሰላም ነው። እንዳታመናፍስ ከምንም ተአምር ካሉ ክብር አለው ካልክ እንደምንም ሆነና ሚስተር ምዝትሩ እጮኛም እዝትሩ እዛ ጎንቦራ ውሃ ተጠጣ አንተ ክብር ከመጣና ተብለህ አትክረም ዝም ብለህ ሃሌሉያ። ሂድም ለቆና ሊዮስ ከመጣ ይልበት አሜን። እዚህ ወገኛ አጥቶ አሜን። ወገኛ አጥቶ ሰውየው የሚያናገረው ሰውዬ እንግዳ ነው። እንደዚህ አይነት ድምጽ በእድሜው ዘመን የእድሜው እኩሌታ 38 ዓመት ሙሉ ሲኖር ሰምቶ ታያቀ ድንገት ያጋጠመው እንኳን ነገር ቢሆን ሆስፒታል ወስደን እናሳክም ይላሉ እንጂ ድንገት ሰው እንኳን ቢሆን አንተ ሰው ተነስተሃል ጋር ተሸክመ ሂድ ያለው ሰው የለም። በኖረበት በእድሜው እኩሌታ በተኛበት ዘመን ላይ እንደ አይነት እንግዳ ልክ ሰምቶ
አያውቅም አጠገቡ ያለው ሰውዬ እንግዳ ነው ድምጹ እንግዳ ነው ከሰውየው በላይ ሰውየው ድምጹ ተቆጥቶ አሜን ኢየሱስ ነው ሃሌሉያ ለምን ሲባል ለቃሉ እሺ ብሎ ሲታዘዝ የነበረው ሰውየው ያወቀው ከስንት ቀናት በኋላ በቤተ መቅደስ እንጂ ሰውየው በእጡ እዛ ተገበናውቀው እዛ ቦታ ላይ የሚሰማው ቃል ነበር በህይወቱ ላይ የሆነ ነበር እንጂ ሰውየው ግን አላወቀው አሜን ኢየሱስ ነው ሲጋራ አንድ ነገር ሃሌሉያ ኢየሱስ ነው አሜን ሰውየው እዚህ ጋር በጣም ቢበራለትና ሰውየውን ቢያውቅ ኖሮ አንድ ነገር ልንገራችሁ አንተ ሰው ተነስ አልጋን ተሸክመ ሂድ ሲለው አልጋ ይሸከምም ነበር አንሳ ያለውን ነበር ይዘው ወንዶነ ወይኔ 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 እሱ ግን ስላልገባ አልጋ ተሸከመ አያይ ዘምሩ አልጋውን ሳጥራለው ከረስጋለኛ ልጅ ነው ሰላም ሰላም በሽማቅ ሆነ ከታምር በላይ አድራጅ ነው ሽማቅ የሚተረከረ በላይ አድራጅ ነው የቤተ ቅዱስ ነሻ በላይ አስነሻው ጩና ነው ይበላል ሁነት ነው ተነስተው ይዘው ነበር ሁነት ነው አትሄድም ይለው ነበር አትሄድብኝ ብሎ አርጎት ይዘው ነበር ስላልገባው ነው አልጋ ተሸከመው ዛሬ ነግራለሁ ስላልገባ እስከ ዛሬ ብዙ ነገር ተሸከመው ታንተ ነገር የተሸከመው ታራቀፋለ ደስ እንዲሸከም ያርገታ ይዘው ወይኔ ደምሰ ብቻ ማረለም የተናገረ ራሱን የሚይሰው ሃሌሉያ ደምሱን በላይ ተናጋሪው ከመዳኑ በላይ አዳኑ አሜን ተናሽም ተናምር በለባ ማርያም ከካራባሳ ከምትከተሩ በላይ ታሪን ከተባቱ በላይ ታጥሩ Hallelujah. Hallelujah. Oi. Okay. Aye. So you ቢበራለት ኖር አድርጎ ነው ይሸከም ስላደረገው ሲገባው ግን አልጋውን ሳይሆን ይዞት የመጣው ኢየሱስ ነው አሜን ትላንትና ያ የፈወሰኝ አንድ ሰው ያልኩት ለካስ ኢየሱስ ነው አሜን ማውራት የጀመረው ኢየሱስ ነው አሜን ሲገባው ይዞት የመጣው ወደ ሰፈር ይዞት የመጣው ወደ መንደር ይዞት የመጣው ወደ ምድር ኢየሱስ ነው አሜን ኢየሱስ ነው አሜን ወይኔ ሃሌሉያ ኢየሱስ ነው ኢየሱስ የሰርከታችን ራስ ኢየሱስ የመዝሙራችን የድርሰታችን ቆጮ ኢየሱስ ኢየስ ኢየሱስ ኢየሱስን የሚደብቅ ትምህርት አባአናቱ ይደረግ ይደረግ አናቱ ይወጋ የሚደብቅ አገለገሎት በኢየሱስ ይከፋ አሜን አሜን
ኢየሱስን የምሰውር ይገልበጥ ኢየሱስ
እነሱ የነገሩት የዳዊት ልጅ ነው የናዝሬቱ ኢየሱስ በዛ አልፋል ሲሉት እሱ ግን የዳዊት ልጅ ይላል አብዝቶ ምን አረጋለ ኦህ አየህ ይሄ ነው ትልቁ ምስጢር እነሱም እንዲገስሱ ያደረገው ነገር ምንድነው ካላችሁ አንድም ቀን በመኖራቸው ምዕራፍ ቆይታ ይሄንን ለኪዳን ስም ጠርተውት አያውቅም ያፈሩና ሸም ያዛቸው እንደ ይመስላል አንድም ቀን ጠርተውት የማያውቁት ለኪዳን ስም የዳዊት ልጅ የኪዳን ስም ግን አንድ ነገር ልንገርህ አብዝቶ ሲጮ አንተ ዝም በል ይያሉት ሺህ ጊዜ እንኳን ቢገስጹት የሰውየውን ጮት ግን ሊያቋርጡ አልቻሉ ለምንድን ነው የሰውየውን ጮት ሊያቋርጡ ያልቻሉት ካላችሁ ሶስ ነገር ሰውየው አንዱ ቢታወር ይመረራለት ሶስ ነገር አለ አንደኛ ወደ ማን እንደሚጮህ ጠንቅቆ ያቃል ወደ ማን እንደሚጮህ ጠንቅቆ የሚያውቀው ሰው ዝም በል አይደለም ጭንቅላቱን ብትፈነክት ምላሱን እስክትወርድ ድረስ አይልም ሊም ሆነት ነው ሁለተኛ ወዴት እንደሚጮህ ያውቃል መስመሩ ሜትሩ ካል ሶስተኛ ለማን እንደሚጮህ ያውቃል አለንም ምን ቢሉት ወኢየሱስ ግን ከሁሉ ደግሞ የሚገርመኝ በኢያሪኮ የመተላለፊያ ደጆችና መንገድ ማሳው አለ እንግዲህ እሱ የሚመስሉ አይ እግራቸው ጉንድሽ ሆነ አይነ ስውር የሆኑ እንደገና ደግሞ ብዙ ጤነኛ የሆኑ ጤነኛም ያሉ ብዙ ልጆች ሰዎች አሉ የዚህ ሰው ጩኸት ልዩነት ፈጥሮ እንዴት ነው ኢየሱስን አቆሞት ሂዱና አምጡ ብሎ ትእዛዝ እስኪያወጣ ድረስ ልዩነትን ይፈጥራል እነዚህም እነሳት አድርጓቸው መጨረሻው ግን የጩኸት ውጤት ቁጥር 51 ላይ መጣና እንደዚህ አለ ምን አደርግልህ ዘንድ እኔ አንዳንድ ጊዜ ኢየሱስ የሚናገረው ነገር ግራ ነው ምን አደርግልህ ዘንድ ትወዳለህ የሚለው ቃል ይከብደኛል ምን እንደጎደለኝ አቅም ያቃል ምን እንደሚያስፈልገኝ አቅም ያቃል በምን አይነት ሁኔታ ውስጥ እንዳለው አያውቅም ይህንን እያወቀ እንዲህ ይላል ምን አደርግልህ ዘንድ ትሻለህ አንዳንድ ሰነፎች አሉ አንዳንድ ጊዜ ምን አደርግልህ ዘንድ ትወዳለህ እንዴት ትላለህ ምን አለ እስቲ ንገረን ካላችሁ የሌለው ምን አለ እሱ የሌለው ወስን ይባል አሜን አሜን ያስ መሻገር ይባል ሰላም ይባል ጤንነት ይባል ይዘረዝርላችሁ ይችላል የሌለኝ ነገር ግን ይላል በራሱ የለም ብቻ እናገጭ እውነት ነው እውነት ነው ባክሩ ከተስማማይ ምን አደርግልህ ዘንድ ትወዳለህ ኢየሱስም ሂድ እምነት አድኖዋል ሂድ እምነት አድኖዋል እኮ ብሎ ሰውየው ሲሄድ ታውሮ አይደለም እየሄደ ያለው እያየ ነው ዛሬ እያየ የሚሄድ ትውልድ እንዲነሳ ነው የሚጸልይ አሜን እያየ የሚሄድ ትውልድ እያየ የሚጸልይ እያየ የሚያመልክ እያየ የሚዘምር እያየ የሚሄድ እያየ የሚያገለግል ጩና አሜን ብሎ ማህ ወረድ ስትሉ የመልእክቱን ሐሳብ በአራት ነጥብ ሳይዘጋው በፊት ሲዘጋው ምንድን ያለው? ወዲያውም አየው መንገድም ተከተለ። ወዲያውም አየው መንገዱ ተከተለው። የፈውሱ ሪዛልት የመጨረሻ ክብሩ ይሄ ነው። ኢየሱስ ለምንድን ነው ሰውየው እንዲፈወስ የተፈለገው ካላችሁ አንደኛ መንገድ ነበረው መንገዱን እንዴት ተከተለው? በህይወታችን ላይ የሚደረጉ ተላላክ ተአምራቶች ጠግናና ኢየሱስ እጅ ላይ ወይ
በጌታ መንገድ ላይ ወስደው የማያስጀምሩ የማቆሙ እዛ ጋር ወስደው የማያስከትሉ ጋሩ ታምራቶች ታምራቶች ስለዚህ ዘንድሮ ታምራቶች መፈተሽ አለባቸው ታምር ለኛ ለምን አስፈለገ ታምር ማለት ምን ማለት ነው ታምርስ ምንድነው ቱና አሜን ብሎ ወደ አሜን መንገዱ ሄደ ቱና አሜን ብሎ አሜን ጨርሻ ላጥላጥ ያለው